كربت ياسبكوت حساب بأمنت ورق زيابير متقعت بأمنت ورق زيابير تتقت ورق زيابير منكات يمي الحساب نونا إهين تاريك بتقام بزوق زي بتقام نسبك والن بموفينا والن بتقام interesting يهونا تاريك نو أنه سلا أسرا ولتنامت دم سيفسات سلا نبرت جواسيت But I don't know in Greek. Hey, see, touch into another language. By the way, we don't know that. Yeah, yes, because you forget the cat. You try to be tarik now. Madel. Alungan, but I'm gonna put the silenial. Slaswa tarik. Marcos like his fall. Because I don't know. I think Lucas, but I'm impressed. Salara go missing in the Ghana's afa. Madel. لوكاس مرافس مثلا انت غنا تصفوال كن زي اني ماركوس مراف 5 لا يلون كان 21 جمرو انبالو يسوسم دغمو بتانكوايتو ودا مادو كتشاغرا وهالا بزو سوتو درسو تسبسبو بباهرم اتقب نبر ياروس يتباله يم كمكرابا علاقوج عندو تناشو لجو لتموت قربالچ اندتدن بهيوت اندتنور مته اجن طانبات بلو اطبقو لمنو كأرسوم غار هيدا بزو هزبم تكتلوت أقافوتم كأسراهولت أمت جمرو دم سيفسات يفسات سيث نبرج كبزو بالمدانيتوج بزو تساق أيج غنزوانم هلو كسرج باسبات انجي منم عالتدك أمتجم يسوسنم وري سمتا بستوالا بسووج مكاكل متى لفسون داسسج لفسون بچا يداسس اندهونا ادنالو عالتشنا ودياوم يداموا منج درقا كسك اوام دانج دانج بساون نتوام اووكج ودياوم ييسوس كرسو حيل اندودا بغزا اراسو اوكو بهزبو مكاكل زور بلو لفسين يداسس ماننو عالة دك امزامرتوم هزبو سياقفة إياه ماان داسة سينتلالة عالو يهننم يادرقاتشو لمايت زاور بلو يمالكات نبر سيتو توغن يتدرقلاتن سلاووكتش إياه فرراتش إياه تنقدقاتشم متابة فيتو تدفاتش وناتونم هلو ناقراتشو رسو لجي أمنتش عدنوشال السلام هيجي كسك عايشم تفوشي علات بتأمنو مينا كاني مج أرشاوك عل يزيش تيتيو تاريك إيه زمبلو يهونا جزيلاي سفر عدرقا متتوا عدلم يزينا سلا دم مفسس سناسبك عالونا لانا بومكن زلاوابي عمرا فاسرا مستكاسراز تنسكا هارات تلاي عند ثيت لسواتك عن دم سيفسات ينكاتشونك ما نمسوعي نكام كما نمسواتك جنانيم هينو باكراوندو she's unclean for 7 days من ماينت relationship كما نمسواعي نورات يا only لسواتك عن بتشانو إيه ينسو ريتشوالنو بحالات شونو إميا كبروس نقرنو سلازي من ونديلال سلاوين لهيدا شو بتانبوت ينكاتشون not even like ليلا نكركن ينكاتشونك أبينا كا أنكلين دنو ما نمسو أنا أسف كنت جنسيتيو أسرولت تامت what a struggle يفتو أشوال physically هون أنا جرادة اللهم physically هون أنا جر ساي هون society تقلل على لج
ይሄን ነገር ሄዳ መናገር ምን ይችላል የምናማክረው መታማክረው ማለት ቢከት እስ ኖን የሆነ ነገር ነው ኖን የሆነ ነገር ስለሆነ ምን ላርገው ብላችሁ ማታማክሩት ነገር ለ12 አመትና ኢማጂን በምን አይነት ሲቹዌሽን ውስጥ እንደነበረች እኔ በጣም ንገረመኝ ሞክራለች ራሷ ሞከራ አይደለ ባለ ብዙ መዳኒተኞች ጋር ሄዳለች that's only for the physical healing ደሟ እንዲቆም ብቻ ነው እና ኢየሱስ መንገድ ኢየሱስ እግረ መንገዱ ማለት እየፈወሰ ይሄዳ ባለበት ልክ እንደማንኛውም በዛ ጊዜ የመጣው የዛን የምኩራቡን አለቃ ልጅ ለመፈወስ ይሄዳ ነው አጀንዳው ሷል ነበረችም ቤዚክሊ አይደለ ማለት አይደለችም እንሴንስ የመጣበት የነበረው አላማ ሌላ ነው ሰው ያጋፋው ይሄድ የነበረበት ነገር ሌላ ነው ስለ ኢየሱስ ክርስቶስ ስለአረጋቸው ሚራክሎች ወደ 37 የሚያሉ ሚራክሎች አሉ በወንጌል ውስጥ የተጻፉና ሁለት ሶስተኛው ሂሊንግ ነው እና የዚህ ደሞ ሴትዮ the most remarkable የሆነ ሂሊንግ ማለት ነው የሷን ለየት የሚያረጋው ኢየሱስ አድሬስ ሊያረጋ የመጣው ፊዚካል ሂሊንግዋን ብቻ አይደለም በጣም ልቤንም የሚነካኝ ተፈውሰሻል ምናምን ብሎ በግሉ አይደለም ያዋራት ፐብሊክሊ ዲክሌር ነው ያረጋት my daughter ልጅ 12 አመት ደም ሲፈሳት ኖራ በጣም በብዙ ልብ ስብራት ውስጥ ሆና የሆነ ትንሽ ጥምጥና ሰሳማ ግን ጊቭ አፕ አላረገችም ምን አለች የልብሱን ጫፍ በነካ እፈወሳለሁ this is the conviction ህይወቷን ሺፍት ያደረገው conviction ይሄ ነው በቃ የልብሱን ጫፍ በነካ forget about ናና ጸልይልኝ እጅ ጫንብኝ ልትልም አትችልም ለማንም አላማከረችም ለማንም ሰው አላማከረችም ከራሷ ጋር የማከረችው እና ለራሷ ነገረችው ሄጂ የልብሱን ጫፍ በነካ ፈውሴን አገኛለሁ ብላ አመነች been rejected አይደለ outcast ናት በጣም ይሄ ጓደኛ ይኖራታል ብላችሁ ታስባላችሁ አይኖራትም ምክንያቱም ይሄ እንትን አይደለም እሷ unclean በሆነችበት ነገር ላይ በእሷ situation ውስጥ ገብቶ የሆነ ሰው still አጽናናት የሚሉበት አይደለም ምክንያቱም እነሱንም እንትን የሚያረጋቸው ነገር ስለሆነ do you think bible study ምናምን ትይ ይመስላችኋል አትይዱ የላትም bible study social gathering የላትም all the 12 years ማለት ስለዚህ ለማንም እዛ መካከለ ሄዳ መጠየቅ አትችልም ዛሬ ኢየሱስ ይፈውሰኝ ይሆን ምናምን ማለት አትችልም መፈወስም እንዳለበት እነሱ የሚያውቁ አይመስለኝም ለጥያቄ የማይቀርብ ነገር ነው ይዛ የመጣችሁ something that እስቲ ጸልዩልኝ እስቲ ኢየሱስ ጋር ወሰዱኝ ለተለም አትችልበት ሲቹዌሽን ስለሆነ አንድ ነገር ግን ጋባት ከውስጣው ጋር ተማክራ የልብሱን ጫፍ በነካ ፈወሳለሁ እግዚአብሔር እንደዚህ አይነት ኮንቪክሽን ውስጣችን ያስቀባ ለምንፈልገው ነገር በጣም ክሪቲካል ለሆነብን ነገር ይሄ የጌታ ነገር ውስጣችን ግብት ሲል እንድንወስን የሚያረጋን እሱ ነው የሆነ ስብራት ቢኖርን ሂሊንግ የሚያገኘው ይሄ ኮንቪክሽን ብቻ ሲኖርን ነው ጌታ በዚህ ፍቅር ይጥመደን አሜን ብዙዎቻችሁ ወጣቶች ናችሁ በሌላ ፍቅር ከመጠመዳችሁ በፊት ይሄ ፍቅር ይጥመዳችሁ አንተ ይሄኔ ምክር ነው ምላቹ ከባድ ነው ያኛው ፍቅር ማለቴ ነው በጣም ከባድ ነው ግን አስቀድማችሁ በዛኛው ፍቅር በደንብ ተጠመዳችሁ ያኛው ቢጥላችሁ ይሄኛው አነሳችሁ እሺ ይሄኔ በጣም ምክሬ ነው ስለዚህ እሱ በቃ ገባባት ከዛ ነካችሁ ከዛ መፈወሷን በሰውነቷ አወቀች በጣም ይደንቀኝ
ከዛ ዛሬ ጧሳነበኩን እንዴት ላታቆት ይችላልች አልኩኝ እቺ ሴትዮ she experienced this pain the past 12 years then ሲቆም ታቀዋለች she knows እና ዋው ለዚህ ነው ያወቀችው አልኩኝ because የተለማመደችው ነገር ነው በቃ መዳኗን በሰውነቷ አወቀች ከዛ ኢየሱስም ይሄን specific ማረክ ስለፈለገ ማለት ነው በጣም ብዙ ሰው ነው የሚያጋፋውኩ አይደለ የሱን ታምራት ለማየት ዝም ብላችሁ ኢማጂን አርኩ አሁን ድሮ ከረሜላ እንደዚህ አርጋችሁ ተቃላችሁ ትምርት ቤት ቻሞ ምናምን ተብሎ ክብብ ምናምን አርጋችሁ አሁን ወይደን አስቡት እዚህ ጋር መጥቶ እንደሱ ቢል ሁላችሁም ወደዚህ ወደ መድረኩ ብትመጡ እኔ በነካው ማን ይነካኝ ቢል doesn't make sense it doesn't make sense ግን specific hallelujah ፈውሷን specific publicly ትክክለኛ ፈውስ የስጋ ብቻ ሳይሆን ባዲዮ ሶሎዋ ሁሉ ነገሯ ፈውስ ያገኘ እንደሆነ ዲክሌር ማረክ ስለፈለገ ማን ነው የነካኛል ኃይል ከሱ ወጥቶ ነበር ከዛ ደቀ መዛሙርቱ ምን አሚን ዴር ኮንፊውዝድ ይሄ ሁሉ ሰው ያለ አሁን ማን ነካኝ ምን አይነት ጥያቄ ነው you know ማንንም ሰው ሊነካክ ይችላል ነው የሆነ ሰው ነክቶታል የሆነ ሰው ሂሊንጉን ሴንስ ያረገ ሰው አለ አሁን he make sure she got all that attention yesus betam moddaw lezi no betam geta beunet miastenqeñ it's not about a physical healing it's about enya no darasu mastegat that's why publicly liji alat liji betam no strike miyaragñ lemin ndon alaqem every time i read this verse strike yaragñal echi setiyo ምንም ሺዝ ኖ ፕሌስ በቃ የላትም ምንም ቦታ በሰው ቦታ የላትም በሶሳይቲ ቦታ የላትም የሆነ አይነት እንደዚህ አድርጌ ከሰው ጋር ተማክሬ እንዲላርግ የምትለው ነገር የላትም ከራሷ ጋር ተመክራ መጣች ጌታ አገኛት እና ፈሷ ስታገኝ ምን ልታስምች ሊመስላችኋል ምንድን ነው የሚሰማት ለዚያውም ነይ ሲላት እየፈራች እየተንቀጠቀጠች አይ ቲንክ ኢየሱስን ሳይሆን ሰው ይመስለኛል ሰው እቺ ምን አይነት ደፋርናት ይሄን ሪጀክሽን ይመስለኛል እሷማ አምናለች ኢየሱስን አምናው እንደሚፈውሳ መታለች ግን ስቲል በዛ ፍራት ውስጥ ነው ያለችው ታቃላችሁ የተንቀጠቀጠች መጣ ራሷን አሳየች ልጄ ሆይ እምነትሽ አድኖሽ ስለዚህ ሪስቶር ሆነች ባዲ ማይንድ ሶል you know እንትና አገኘች በቃ ጌታ ይሄ ትልቅ ጌታ ይሄ በጁ ብዙ ፈውስ ያረገ ብዙዎች የሚከተሉት አምላክ ልጅ አላት ምን እንፈልጋለን it's not about the situation it's not about የሆነ ያልተቀየረ ነገር ያልተለወጠ ነገር አንዳንዴ በጣም የሚያደከም ነገር አለ actually መጽሐፍ ቅዱስ ሲናገር ህይወት ይላል ብርቱ ሰልፍ አለበት ይላል እኛ በጣም እዚህ ወጣቶች ስለሆንን በጣም ብዙ ነገር ፌስ ልናደርግ ላስፈራራችሁ አይደለም ግን በጣም ብዙ ነገር በህይወት ሰልፍ ይመጣል ወይም ይያለፍ ሊሆን ይችላል አሁን ለጌታ it's not about that situationው አይደለም እኛን በዛ situation ውስጥ አሳልፎ ከራሱ ጋር ማጣበቅ ነው ሁሉ ጊዜ attention ሰዎቹ ናቸው አይደለም ስለዚህ የዚህ ሴትዮ ስቶሪ ትልቁ ሃይላይት ፊዚካል ፔን እሱ መወደገዱ ብቻ ሳይሆን ኢየሱስ እሷን ልጄ ብሎ መጥራቱ ትልቁ ሃይላይት ትልቁ በቃ የስቶሪው አንተን ተጠቅልሎ ሪኮግኒሽን አገኘች በእግዚአብሔር በኢየሱስ በዚህ በትልቅ አምላክ ማለት ነው it's amazing ስለዚህ ወደ ልብ በርጠሎሜዎስን አይታችሁት ከሆነ ገና ልክ ሲያገኘው ራሱን ኢንትሮዲስ ያደርግ ምን እንዳደርግልት ወዳለ አቴንሽኖቹ እነሱ ናቸው በጣም በቃ ጌታ ልብህ እንድኒ አይ ዶንት ኖ እንዴት እንደምገልጽላችሁ ግን ሁሌ ሳየው አቴንሽኑ ሰዎቹ ናቸው የሳማሪያዋን ሴት ታሪኳን ስለማያውቅ አይደለም እንደገና ምናምን ንገሪኝ ኩሚላት ሪሌሽንሺፑን ያጠነከረ ሊያበረታት
he wants the relationship ከኛ ጋር regardless what situation we have regardless what circumstance we have እሱ የሚፈልገው ግን relationshipውን ነው regardless what kind of reputation we have any በጣም በጌታ በዚህ confidence አለኝ በጣም confidence አለኝ በጌታ ለምን እንደሆነ ታውቃላችሁ እሱ ጉዳይ ነው የreputation ጉዳይ አይደለም ራሳችንን ግን ወደ ራሱ سنናስጠጋ سنናቀርብ እንዴት ሆነን ኑሩ ምን ሆነን ምን አድርገን ምክንያቱም በየቀኑ በሰማይ እየታየልን ገብቷችኋል በየቀኑ በሰማይ እየታየልኝ እንደሆነ አቃለሁ ፍቅሩ በጣም ያስደንቀኛል ስለዚህ የሆነ ከሆነ ታሪካችሁ ጋር እግዚአብሔር ብዙ ጉዳይ የለው ኢየሱስ ከሆነ አሁን ከምትፌስ ከመናረገው ነገር ጋር ጉዳይ የለንም ጉዳዩን አልፎ ሁሉ ነገር አልፎ ግን የኛ ልብ መንካት ይፈልጋል ስለዚህ ወደዚህ ጌታ ነው መጠጋት ያለብን ወደዚህ ፍቅር ነው ሲቹዌሽኑንም ይዘነው መምጣት ነው ከማንም ጋር ሳንማከር ማለት ነው በብዙ መውደቅና መነሳት እግዚአብሔር ይሄ እንደ ሰው እንተናደድ እንደ ሙድ በሙድ አይደለም ጌታ ይቅርታ ስት for the word ግን ጌታ ቀደም ሲል ነበር ሪያለብል at any time በዚህ ኮንፈርት ውስጥ በቃ ጌታ እንድንኖር ይፈልጋል በዚህ ኮንፈርት ውስጥ ሁሉ ጊዜ እኛ የሆነ ነገር ስንሆን እኛ የሆነ ነገር ሲጎለን ቀደም አብ ሲል ነበር ዳዊት በኃጢያትም እንኳን ሆኖ ማለት ነው አይደለ ግልቡ እግዚአብሔርን ነው የሚፈልገው ምክንያቱም ፈውስ ያለው እሱ ጋር ነው ሂሊንግ ያለው እሱ ጋር ነው እውነተኛ ሂሊንግ ያለው እሱ ጋር ነው አንዳንዱን ነገር የረሳችሁት ሊመስላችሁ ይችላል ጌታ የእውነት ፈውስ ካላመጣ ግን አትረሱት አትረሱት በፍጹም አትረሱት ስለዚህ ወደ እውነተኛ ሂሊንግ እቺ ሴትዮ በቃ እኮ በደም ባስረግጦ ነው ጻፈ ይጻፈልን አይደለ ባለ ብዙ መዳኒተኞች ጋር እንደውም ባሰባት ምን ለምን እንዳባሱባት አላቀም ምናልባት ሌላ ነገር ዲያግኖስ ይያርጉ እየነገሯት ሊሆን ይችላል just my suggestion my እንትን የኔ ግምት ግን አንድ ነገር ያመነች ጊዜ ግን መዳኗን በሰውነቷ አወቀችው ለጌታ እናሳየው እሺ ጌታን ከሰው መደዳጋ እናስቀባው ጌታን ከሰው መደዳጋ ካስቀባ ነው በጣም ልባችን አንዴ ዝቅ ሲል ውርድ ሲል ግን ያለ የሌለ ኃይላችንን ይዘን ወደ ራሱ ወደ ጸጋ ዙፋኑ እንምጣ አምሹር ብዙዎቻችን ዕብራውያን መጽሐፍ እያነበብን ነው በጣም እንደሚታወቅ ቃል አለ አይደል ዕብራውያን ምዕራፍ 4:14 ላይ ያለው ቃል እሱን ቃል እናነባው እኔ ሳነበው በጣም ስለምወደው ማለት ነው እንግዲህ በሰማይ ያለ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ኃይማኖታችንን እንጠብቅ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊላራለን የማይችል ሊቀ ካህን የለንም እንግዲህ ምረትን እንድንቀበል የሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋ ዙፋኑ በእምነት እንቅረብ ይሄ በጣም ኮንፈርም ያረግልናል ምን ያረግልናል ኮንፈርም ራሱ ኢየሱስ እቺን ሴትዮ ተዋት ራሱ ኢየሱስ መቼ ነው ሪጀክት ያልተደረገው የራሱ ወገኖች አልፈለጉትም ያን በቃ አልተቀበሉትም መቼ ነው he's been lonely አይደለ said አባት ሆይ ስለምን ተውከኝ እና አንዳንዴ የሆነ ነገር ሲሰማኝ ኢየሱስም እንደዚህ ተሰምቶታል በቃ ምንም ማድረግ አልችልም ጌታ ራሱ እንደዚህ ተሰምቶታል ደሞ ጌታ ራሱ ነው የሚፈውሰኝ we have a right to say this to our god ምክንያቱም እያንዳንዷን ነገር ኤክስፒሪየንስ አርጎታል ህመም አለ አይደለ ይሄ መገፋት ስለዚህ ሊራራልን የማይችል ሊቀ ካህን የለንም የሆነ ነገር ፔን ውስጥ ስታልፉ በሰማይ እየታየ ያለ አምላክ አለን እንዴት ነው ዲል ያረገን ያለን እኔ ልጨርስ ባጭሩ እንዴት ነው ዲል ያደርገን ያለን ጥረን ተጣጥረን ጨርቁን ለሚያዝ ነው ምን ሞክረው ወይስ ዛው ላይ ነው እየተቀመጠን ያለነው
በጣም ብዙ ጊዜ ሊፈጅብን ይችላል የሆነ ጊዜ የሆነ አመት ላይ ማለት ነው በጣም የማልችለው ነገር ፌስ አድርግ እኔ መጸለይ አልችልም ጌታ አንተ ራስህ መጥጸልልኝ አሁን በቃ አልኩት you know በቃ ለከው ደሱ ነው የሚጸልየው የሚጸልየውም ራሱ ደሱ ነው ግን እንደ ሰው ራሱ በቃ እኔ አንተ ጸልልልኝ አሁን እኔ አሁን I can't do this እምትሉ በቃና ደሙ እንዴት እንደምትነሱ ትዙላስ ከመይላችሁ ድረስ ማለት ነው ስለዚህ ዛሬ ጥረን ተጣጥረን ወደ ጸጋ ዙፋን ወስር እንምጣ ጥረን ተጣጥረን ወደዚህ ፍቅር ወደዚህ ሩህሩህ አምላክ እንምጣ እሱ ይሄ ጀጅመንት እንትን የለውም ስፓት የለውም አይሚያኛንም ያስቀምጥበት የለውም አሁን you know ليلى ሰው ቢሆን ይሄን የሚያርገው የነበረው እንዴ ይሄን አልፎ ፈወሳት ተብሎ እንኳን እንትን እንዳይደረግ እንትን ያረጋል አይደለ ኢየሱስ ግን ይበልጥ አጎላ ሴት ይወንደም ታሪኳ እንደውም በደንብ ሰፍቶ እንዲታይ ያደረገው ኢየሱስ የኛ የሆነ ነገር መሆን ወይ የኛ ማድከም ወይ የኛ የሆነ ቦታ ላይ መሆን ኢየሱስን ከፍ አረገው ወይ ዝቅ አረገው የኛ ሁኔታ ግን እግዚአብሔር ጋር መጣጋታችን ግን የኛን ህይወት ሽፍት ያደርጋል የኛን ህይወት ሽፍት ያደርጋል ስለዚህ ጥረን ተጣጥረን ይሄን ጌታ ጨርቁን ያስ የከበደን ነገር ቢኖር ራሱ ለዛ ነው በጣም ኮንፈርት በጌታ የሚሰማኝ በጣም ኮንፈርት ይሰማችሁ ወጣት ስለሆነን ሁላችንም ብዙ ቻሌንጅ ይመጣል ከፊት ለፊታችን አንዳንድ ጊዜ ሰው ላያቅ ይችላል እንዴት ምን ፌስ ያረጋችሁ እንዳላችሁ ሰው ላያቅ ይችላል አይደል ምክንያቱም ሰው ፊትን የሚያየው እግዚአብሔር ደግሞ ትክክለኛ ውስጣችን ምን እንዳለ የሚያቀውና ራሳችንን ለእግዚአብሔርን ማሳየት ወደ ጸጋ ዙፋኑ መቅረብ ጥረን ተጣጥረን ምለው ደጋግሜ የማይቻሉ ቀኖች ስላሉ ነው ሷ ጥራ ተጣጣራ ለማንም ሳትማከር እንደውም በጣም የተደበቀች ይመስለኝ እኔ ሙቪው ላይ ሳየው በጣም ነው በቃ ያሳዘነች እንዴት ተሸፍና ምን ብላ ይሄ እንትኑ ኢሉስትሬሽኑ በጣም ጭንቅላቴ ውስጥ አለና ደምንም ብላ ያዘችው ስለዚህ ቢከብደንም እንደምንም ብለን ግን እንጠጋው አሜን እሱ ጋር ነው ሂሊንግ ያለው ፈውስ ያለው የማናሰባቸው ይለወጣሉ ብለን የማናሰባቸው ቀኖችም ይመጡት ጌታን ብቻ በመጠጋት ነው የኡነት ይመጣሉ ይደርሳሉ የማይባሉ ቀኖች ማለት ነው እኔ ከዚህ ነገር ወጣለው ወይ በቃ ብለን የምናሰባቸው ቀኖች በጌታ ብቻ ነው መውጣት የሚቻለው ስለዚህ ፈጥነን ጨርቁን እንያዝ ይሄ ነው ሐሳቤ ጌታ ይባረክ እንጸልያለን Hallelujah.